ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። ሰላምታችን በእያለንበት ይድረሳችሁ። በዛሬው ቪዲዮአችን ደግሞ ችግር ውስጥ ያለን በተለይም ደግሞ በትዳራችን ውስጥ ችግር ያለብን ሰዎች ወይም ከፍቅረኛችን ጋር ተቆራርፈን ተጣልተን ያለን ሰዎች፣ ሆዳችን ተራርቆ ስሜታችን ተራርቆ ያለን ሰዎች እንዴት በቀላሉ ህይወትን ቀለል አድርገን መምራት እንችላለን? ከፍቅረኛችን ጋር እንዲሁም ትዳራችን ውስጥ ችግር ሲያጋጥመን እንዴት ያሉብንን ችግሮች በቀላሉ መፍታት እንችላለን የሚሉ ቁልፍ ቁልፍ የሆኑ ሀሳቦችን ወደ እናንተ አድርሳችኋለሁ። ሰው ሁሉ ችግር የማያጋጥመው የለም። መቼስ ትዳር ውስጥ ሆነን አንጋጭም አንጣላም የሚል ሰው ካለ በጣም ስህተት የሰራ ሰው ነው። ማንም ሰው ፐርፌክት አለም፣ ኖበዲ ኢዝ ፐርፌክት። ስለዚህ ዋናው ነገር ምንድነው? ችግር ያጋጥመን አይደለም፣ ችግሩን እንዴት አድርገን እንፈታለን ወደሚለው ነገር መምጣት ያለብን ይመስለኛል። ስለዚህ የችግር መፍቻ ቁልፉ ምንድን ነው የሚለው ላይ አንድ ሰባት የሆኑ ጠቃሚ የሆኑ ሀሳቦችን ወደ እናንተ አደርሳችኋለሁ። እነዚህ ሀሳቦች ጠቃሚ ከሆኑ ከዚህ ፊት እናንተ ተጠቅማችሁበት የምታውቁ ከሆነ ወደፊትም የሚጠቅሙ ከሆነ ምናልባት ከስር ይሄኛውን ሀሳብ ነው የምጠቀመው እኔ ይጠቅመኛል ለሰዎችም ይጠቅማል ብላችሁ የምታስቡትን ከስር ኮመንት በማድረግ ጻፉ። እኔም ደግሞ መልሼ በእነሱ ላይ ከእናንተ ጋር ኮሚኒኬት ማድረግ ጀምራለሁ፣ እንወያያለን። አዳዲስ ክፍተቶች ወይም ደግሞ ችግሮች ካሉ በሌላ ቪዲዮ ላይ የምንወያይ ይሆናል። እንግዲህ ቀደም ብዬ እንደነገርኳችሁ እንዴት አድርገን ነው ችግራችንን ሶልቭ ማድረግ የምንችለው የሚለው ላይ የመጀመሪያው ወደ እናንተ ላቅርብላችሁ። የመጀመሪያው ምንድን ነው? መነጋገር ነው። በነገራችን ላይ መነጋገር ሲባል ሰዎች ባሉበት፣ ዘመዶቻችን፣ ልጆቻችን ባሉበት ወይም ጓደኞቻችን ባሉበት አካባቢ መነጋገር ሳይሆን እስቲ ብቻችሁንና የተጣላችሁ ሰዎች ተነጋገሩ። በነገራችን ላይ ሰው አጠገባችን ሲኖር ጫና ያድርብናል ኮሚኒኬት ስናደርግ። ማለት ብቻችን ስንሆን ግን አርቲስት አንዱ ቢቆጣ ሰው እንኳን ባይኖር ምንም አንልም። ብቻችን ሆነን መነጋገርበት በምንነጋገርበት ጊዜ ደግሞ በጦፈ ጥል ወይም ክርክር ሳይሆን ኢን ወይ ዳት ኢዝ ሪላክስድ፣ በቃ ሪላክስ አድርገን ፈታ ብለን ራሳችንን ፈታ አድርገን ብንወያይ መፍትሄ ልናመጣ እንችላለን። እና መነጋገሩ በጣም ወሳኝ ነው። ስትነጋገሩ ግን ለየብቻ ሰዎች በሌሉበት በሚያመች ሁኔታ ቢሆን ይመረጣል። ሁለተኛው እንግዲህ ከዚህ ጋር የተያያዘው ፖይንቱ በእርግጥ ስለ ችግራችሁ የማታወሩበት ቦታ ወይም ደግሞ ሪላክስ የሚያደርጋችሁ ለምሳሌ ሲኒማ መግባት፣ ቲያትር መመልከት፣ ሙዚቃዎች ማዳመጥ፣ ለብቻ ደግሞ የራት ምሽት አካባቢ ወይም ውጭ መገባበዝ፣ እነዚህን ብታደርጉና ችግራችሁን ባታወሩ በእነዚህ ቦታዎች ላይ የበለጠ የመቀራረብና ችግራችሁን የመፍታት እድላችሁ ከፍ እያለ ይመጣል። ምክንያቱም ቀደም ብዬ በጠቀስኩላችሁ ቦታ ላይ ስለ ችግራችሁ ማውራት ያለባችሁ ብዬ አስባለሁ። ሶስተኛው ላይ ደግሞ ዋናው ነገር እና የሚገርመው ነገር ሰዎች በተለይ ፍቅረኛሞች ወይም ባለትዳር ውስጥ ከተጣሉ በኋላ በተለይ ወሲብ ከፈጸሙ በኋላ የመረጋጋት እድላቸው ከፍተኛ ነው። በነገራችን ላይ ወሲብ ውጥረትን ያረግባል፣ ጥልንም ያስታርቃል። ይሄ ሲባል ግን በተጣላን ቁጥር ወሲብ መፈጸም ማለት ሳይሆን ምን ማለት ነው? በብዙ ሰዎች ከተጣሉ በኋላ ወሲብ የመፈጸማቸው እድል ዝቅተኛ ነው። ምክንያቱም በተለይ እህቶቻችን ካልተመቻችሁ፣ ደስ ካላላችሁ ወደ እንደዚህ አይነት ነገር ውስጥ ጭንቅላታችሁ አያዝም። ወሲብ እንድንፈጽም የሚያደርገው ቴስቶስትሮን እህቶቻችን ላይ ያ ነገር አይመነጭም። ስለዚህ ወደ ወሲብ ፍላጎት አይኖራቸው። ነገር ግን እንደምንም ብለን በተጣላን ጊዜ ለእንደዚህ አይነት ነገሮች ሁኔታዎችን ብናመቻችና የተለየ ጊዜ ብናሳልፍ ችግራችንን የመፍታት አቅም ይኖረናል። እንደውም ምንድነው ፊልም ላይም ካያችሁ አንዳንድ ጊዜም ካያችሁ እንደዚህ አይነት ሪሌሽን ውስጥ ከገባ በኋላ ነገሮች ይረጉና እንደውም ተጣልተው ነበር እንዴ እስኪያል ያስብላል። እና ይሄ ነገር አንድ ቁልፉ የመፍቻ ዘዴ ነው። ሌላው ሁለታችሁንም የሚያስነሳችሁ የሙቻል ኢንተረስት ወይም ደግሞ የሁለታችሁንም የጋራ ፍላጎት ሊያስታርቅ የሚችል ነገሮችን ማድረግ በጣም አስፈላጊ ነው። እንደ ሴት አንቺ የራስሽ ፍላጎት አለ፣ እሱ እንደ ወንድ የራሱ ፍላጎት አለ። እሱ የሚያስደስተውን አንቺ ሊያስደስት ይችላል፣ አንቺን የማያስደስትሽ እሱ ላያስደስት ይችላል። ነገር ግን ሰው እንደመሆናችን ደግሞ የጋራ የሚያስደስተን ነገር አለ። በዛ ነገር ላይ የጋራ ጊዜ ማሳለፍ አስፈላጊ ነው። አምስተኛ ነገር ላይ ደግሞ ምንድን ነው? ይሄ ለእህቶች በተለይ እንዲደርስ የምፈልገው ነገር ሪማይንዲንግ ነገሮች አሉ። ለምሳሌ በትዳር ውስጥ ያላችሁ እንደዚህ አይነት ችግር ውስጥ ያላችሁ ሰዎች እርጉዝ በነበርሽበት ሰዓት
አምሽቱን ይችላል ጥሎሽ ሊሆን ይችላል። ይሄን ነገር አፍረሽው በነገራችን ላይ እርጉዝ መለበሽበት ሰዓት ያደረገሽን ነገር ማለት ነው። በሆነ ወሳኝ ሰዓት ላይ ጥሎሽ ሊሆን ይችላል ሳይረዳሽ ቀርቶ ይችላል እና ያን ነገር አፍረሽው። አሁን በተጣጣሽ ጊዜ ነገሮችን ለመፍታት ከፈለሽ ይሄን ነገር እያስታወሽ እንደዚህ አድርገኝ ነበር ካልሽ ነገሩ የበለጠ እየተባባሰ ነው የሚሄደው እንጂ መፍትሄ አያገኝም። ስለዚህ መጥፎ ነገሮችን የሚያስታውሷችሁ ነገሮችን ወደ ጎን ብትሏቸው መልካም ነው። ሌላው በጣም ጠቃሚ ነገር የተቃራኒ ሰውን ወይም የትዳር አጋራችሁን ፐርሰናል የሆኑ ቫሊዎችን ማወቅ። ይህን ለምን መሰላችሁ? አንዳንዴ ሰውን እኮ የምናስቀይመው ሰውየውን ማን እንደሆነና ምን እንደሚፈልግ ባለማወቃችን ነው። ንገሪው አንቺ ምን እንደሚያስለትሽ ምን እንደምትፈልጊ፣ ትልቅ ቦታ በህይወትሽ የምትሰጪውን ነገር ንገሪው። እንደዚህ እንደዚህ ነገሮች ለእኔ ትልቅ ወሳኝ ነገሮች ናቸው፣ በቃ በጣም የምፈልጋቸው ነገር ወይም አስረጅው። አንተም ደግሞ እነዚህ እነዚህ ነገሮች ለእኔ ወሳኝ ናቸው በልና ነገር። ስለዚህ ይሄን ነገር ከተረዳዳችሁና ካወቃችሁ የበለጠ ችግራችሁን ትፈታላችሁ። በነገራችን ላይ ጓደኝነት ወይም ፍቅረኛ መሆን ማለት እኮ ስለ ተቃራኒ ስለሆነ ሰዋችሁ ሰው የበለጠ ብዙ ማወቅ ማለት ነው። አፈቀረሽ ማለት ለአንቺ ብዙ እያወቀ ሄደ ማለት እኮ ነው። በሌላ አነጋገር ሲያውቅሽ እኮ ነው ያፈቀረሽ የሚሄድ የኢንስታንት ከሚባለው ላብ ውጪ ማለት ነው። መጨረሻ ላይ ደግሞ አክቲቭ የሆነ ሊሲናል ነው። ጥሎብን እኛ ምን እንወዳለን መሰላችሁ? መደነቅ እንፈልጋለን። የእኛ ጉዳይ የእኛ ችግር ሲሪየስሊ መደመጡና ሲሪየስሊ መወሰዱ ማረጋገጥ እንፈልጋለን። ስለዚህ በሰዎች ዘንድ ችግራችን እንዲፈታ ከፈለግን የዛ ሰውዬ ጉዳይ በደንብ ማዳመጥ አለብን። እህቶችን ከወንዶች ጋር ያለን ሪሌሽንሽፕ መልካም እንዲሆን ወንዶችን በደንብ ማዳመጥ አለባቸው። የወንዶችን ጉዳይ ሲሪየስሊ ማየት አለባቸው። ወንዶችም ደግሞ የእህቶቻችንን ጉዳይ በደንብ ማዳመጥ አለባቸው፣ አፕሪሼት ማድረግ አለባቸው። ስሜታቸው ስለገለጣችሁ እንዲሁም ደግሞ ሲሪየስሊ ማየት አለባችሁ ብዬ አስባለሁ። ጠቃሚ ከሆነ ከስር ጻፉ፣ ኮመንት አድርጉ፣ ሼር አድርጉት። ሌላ ጠቃሚ በሆነ ቪዲዮ እንገናኛለን። አመሰግናለሁ።